መጨረሻውን ፕሮግራም የምንሰራው። ግን ነሐሴ አላለቀም ገና፣ ገና መትከል እንችላለን። ይህን አሜሪካ ማድረግ አትችልም፣ ቻይና ማድረግ አትችልም፣ አትችልም። 25 ሚሊዮን ህዝብ አንቀሳቅሳ ማስተከል አትችልም። 25 ሚሊዮን ሰው ቀጥራ ልትሰራ ትችላለች፣ ገንዘብ ስላላት። በገዛ ፍቃዱ በራሱ ጊዜና ገንዘብ የሚሰራ ግን የለም። ግን በአረንጓዴ አሻራ ሳይሆን በብዙ ጉዳይ ብንደግመው 5 ዓመት እኮ በቂ ነው እኛን ለመቀየር። ኢትዮጵያውያን እኮ ስለ ሰው ታሪክ በምናጠናው ልክ ብንማር፣ በንጉሱ ጊዜ እኮ ዱባይ አገር አልነበረችም፣ ሰምታችኋል። ሄደው ለማረፍ የተቸገሩባታል። ዛሬስ በእኛ ትውልድ የሚቀየር አገር ነው ኢትዮጵያ። በጣም ብዙ ሀብት ያለው ወደዛ አልገባም እንጂ አሁን ከእርሻ አንጻር ወደ አፋር ብትሄዱ ተአምር ነው ያለው። እሱ እንዴት አስፍተን እንስራበት ካል ባጠረ ጊዜ ውስጥ ለውጥ ማምጣት የሚቻል ይመስለኛል። ኮቪድን በሚመለከትም እንደዚሁ ልክ ነው። ኮሚቴ ውስጥ ሁሉም ሰው ማንም በሚል ማህበረሰብ አቀፍ የቴስቲንግ ዘመቻ ተጀምሯል። አግዙ። እዚህ ላይ ቴስት የምናደርገው አዲስ አበባ ላይ አብዛኛው የኮሮና ጥቃት የደረሰበት ሰው ካለ እና ሌላ አካባቢ ነጻ ከሆነ እዚሁ ለማስቀረት እድል ይሰጣል። ኮሮና እንደ ሌላ በሽታ አይደለም። ኮሮና ችግር ብቻ ሳይሆን በጣም ብዙ ጥቅሞች ያመጣ በሽታ ነው። ለምሳሌ አንድ ሰው ከተያዘ በኋላ በ2-3 ሳምንት ውስጥ ቁርጡ ይለይለታል። እንደ ኤችአይቪ አይደለም፣ እንደ ካንሰር አይደለም። ቶሎ መዳን የሚችልባቸው እድሎች አሉ። ሁለተኛው በጣም ጠቃሚ ነገር ግን ኢትዮጵያ ውስጥ ተላላፊ በሽታዎች ፐርሰንቴጁ እየቀነሰ ቢሆንም አሁንም ከ50 በላይ ነው። በዓመት እስከ 70 ሺህ የሚጠጉ ህጻናት ይሞታሉ። 70 ሺህ የሚጠጋ ህጻናት የሚሞተው በተላላፊ በሽታዎች ነው፣ በተቅማጥ አተት ናም በሚባለው። ይሄ ደግሞ ከእጅ ንጽህና ጋር ይያያዛል። ለኮሮና ብለን ስንትና ስንት ህይወት እንታደጋለን። እሱን አስበን ካገዝን ይጠቅማል። የእናንተ ሚና ከፍተኛ ነው። እንተጋገዝና እንስራ። ብዙ ጥሩ ነገር ሰርተናል፣ ግን ሰው እየሞተ ነው። አሁን እንደ ፖለቲካ ካሰባችሁ በኢትዮጵያ ሌቭል የተሳካ ስራ ኮቪድ ላይ ሰራ የለም። ዓለም የሚናገረው ይሄ ግን ሰው እየሞተ ነው። 100-200 ሰው እየሞተብኝ ልፎክር አልችልም። እኔ ሰው እንዳይሞት ማድረግ ነው ያለብን እንጂ ሰው እየሞተ በኮሮና ይህን አድርገናል እያልን ፉክራ አይጠቅመን። ተባብረን እንቀይረው። ባለፈው ስቴት ኦፍ ኤመርጀንሲ ያልነው ጠንከር ይበል ያልነው ኮሚቴውን ሚኒስትር ያደረግንበት ሚኒስትሮቻችን በየቀኑ በየተራ እያወጣ በምደባ የፖሊስ መኪና እየነዱ እንዲቀሰቀሱ ያደረግንበት ምክንያት አዌርነስ አልተፈጠረም ብለን እያየን በየቀያችን ሰው እየሞተ ምን አዋጅ ያስፈልጋል? ተባብሮ መከላከል ነው። ይሄ ወራሪ ነው፣ አደገኛ ጠላት ነው ብሎ መከላከል እንጂ በህግ ብቻ የሚታይ አድርጌ አልወስደውም። በዛ ቢታይ ጥሩ ነው። ህጉ ከፌዴራል ወደ ክልል የተባለው ያው ፌዴራል ስርዓት ነው። ክልል ራሱ የሆነ ህግ አውጪ ያለው፣ እዛም ፋይት ማድረግ አለባችሁ። እዚህ ፋይት እንዳደረጋችሁ እናስብና ህግ ካወጣን እዛም ማድረግ አለባችሁ። በትእዛዝ አይደለም የሆነው። ለምሳሌ ኦሮሚያ ላይ ጨፌ ነው የሚያወጣው። እኔ ጨፌ ማዘዝ አልችልም። ያው እንደምታውቂው አንዱ ችግር ያለው ኢትዮጵያ ውስጥ በአንድ በኩል ህግ ይከበር ይባላል፣ በሌላ በኩል ፍርድ ቤት ይቅርታ ማነው በዋስ መብት ሲለቅ አያብይ ህግ አያስከብርም ይላል። በዋስ ይውጣ ይታሰር ይቆይ የፍርድ ቤት ስራ ነው። ፍርድ ቤት ደግሞ ኢንፊልትሬትድ ነው በዘርም በብርም። ለዛ ብለን ነው መሪዎች ያመጣ ነው። ገና ነው ገና እያንዳንዱ ሰው ዳኛ ይመርጣል እኮ። እንትና ካልሆነልኝ ይላል፣ እንትና ከሆነ ስለሚመቸው። ስለዚህ በፌዴራል ጉዳይ በደንብ ስለምታውቂ አሰራሩ እንዳልሽው በኢንፎርማል በሆነ መንገድ እንትን እናደርጋለን። ግን የእናንተ ስራ ነው። ማስገደድ አለባችሁ ክልሎችን። ህግ አውጡ፣ ህዝባችን እንታደግ፣ ሰላም እናረጋግጥ ማለት አለባችሁ። ለዛ ደግሞ እናንተ ከአዲስ አበባ መውጣት ይኖርባችኋል። እስካሁን ያላችሁት በሸራተን እና በሂልተን እና በኢንተርኮንቲኔንታል መሀል ስለሆነ ከዛ ስትወጡ ይቀየራል ብዬ አስባለሁ። የህግ የበላይነት ማስከበር ላይ ስራ ስሩ። ሰላም እየደፈረሰ ሰው እየሞተ ያው አሳቡ በጣም ትክክል ነው። ግን በእናንተ ደረጃ አሁንም በፋ ውስጥ ለመናገርም ለመስማትም ስለ ጉዳዩ ለማንሳትም በሚያሳፍር መንገድ ሞተዋል። ይህን ጉዳይ ደጋግሞ ማውራት ራሱ በጣም ይከብዳል። ግን እኛ ያሰርነው 9500 ሰው ነው። ከ9500 ሰው ውስጥ 1000 ገደማ ፖሊስ፣ የወረዳ አመራር፣ የዞን አመራር አባረናል ከስራ። በክልል ደረጃ በ30 በከፍተኛ ደረጃም ሰሞኑን እንደሰማችሁት ውስጥ ሆነው
እንደዚህ አይነት እኩይ ተግባር የሚመሩ ሰዎች የነሱ ኢንትረስት ብቻ የሚያረጋግጡ ሰዎችን አልማርንም መጨከን በማንችላቸው ሰዎች ሁሉ ጨክነን እርምጃ እየወሰድን የቀረ ካለ ደግሞ መተጋገዝ ያስፈልጋል። ከዚህ ውጪ ሌላ መፍትሄ የለውም። አሁን ከአንድ አመት ተኩል በፊት ከኦሮሚያ ሀገር ሽማግሌዎች ጋር በዛኛው አዳራሽ ስብሰባ ነበር። ጠብቁ በሃይማኖት ነው የሚመጣብን ብዬ ነግሬያቸዋለሁ። ከአንድ አመት ተኩል በፊት ቪዲዮ አለ። አይኖ እኮ በሃይማኖት እንደሚመጣ አውቀዋለሁ። ግን በሃይማኖት እያንዳንዱ ቦታ ገብቼ ይሄ ልከላከል አልችልም እንጂ ጉዳዩ ከቦኮ ሐራም ይመሳሰላል ሳይሆን አንድ አይነት ሳቤ ነው። ለምሳሌ የዛሬ 50 አመት 100 አመት ኢትዮጵያ ምን ጨቃጨቀው? በዚህ ጊዜ ሰው ሞቷል። በዚህ ጊዜ ይሄ ንጉስ ሰው ገሏል እንዲያርጓል። አይልገደለም አይገሏል ነው ክርክሩ አይደለም? ለተሳሲውም ገሏል ብለን እናስብ። እኛ የጠላ ነው ሰው ይሁን አይደለም ለምን ገደለ ነው? ማንም ይሁን ማን ለምን ገደለ ብሎ የሚጠላ ሰው ደግሞ አይገልም። ትናንትና ለምን ተገደለ ብለን እየተጨቃጨቅን ዛሬ ሰው ከገደል ትናንትና ፎቶ አልነበረም፣ ትናንትና ቪዲዮ አልነበረም፣ ትናንትና ጽሑፍ አልነበረም። አሁን ያያችሁት በደል መንግስት ፈረደ አልፈረደ ደም ነው ታያለ። የዛሬ 100 ዓመት 50 ዓመት 200 ዓመት ማጨቃጫቂ ጉዳይ ይቀጥላል። በሃይማኖት መካከል ሰላም እንዳይኖር ያደርጋል። በብሔር መካከል ሰላም እንዳይፈጠር ያደርጋል። ዝም ብሎ አሁን ሰዎች ተታስረው የሚቆም ነገር አይደለም። አደገኛ ነገር ነው ይሄ። ለልጆቻችን ነው መርዝ እያስቀመጥን ያለነው። ድሮን የማቀው ሰው ተደብቆ ሰው ይወጋና ይገልና ይሸሻል እንጂ ሰው ገሎ ጫወታ አይጫወትም። ይህ አይጠቅምም ብሎ ሲሪየስሊ ማየት ጥሩ ነው። መንግስት ከዚህ አንጻር በህግ ጉዳይ አልደራደርም ብሎ እየሞከረ ነው። ወደኋላ እንዳይመልሰን ያለው የወንድሜ ስጋት እኔም በጣም ነው የምሰጋው። በጣም ነው የምሰጋው። ምሰጋው የምጠላው እሱ ነው። ግን እኔ ያለኝ ፖሊስ አሁን ሰልፍ የመጡ ሰዎች ሰልፍ በትን ስለው ጭስ ቦምብ ተኩስ ማለቴ ሳይሆን ኤፍ1 ቦምብ ተኩስ እንዳልኩት የሚያውቅ ነው። ሰልፍ መበተን ያለበት ግንባር ግንባር በመምታት እንደሆነ የሚያስብ ነው። ፖሊሱን እንዳለ ማራገፍ አልችልም። እያሰለጠንኩ መቀየር አለብኝ። ጊዜ ይወስዳል። ለዛ ብለን ደግሞ ትንሽ ከፖሊስ ማሰር መጠየቅ ስንጀምር አይ ይጠየቃለሁ እያለ ሰው እንደፈለገ እየሆነ የሞራል ልዕልና ስለሌለ ብዙ አደጋ ያጋጥማል። አብዛኛው አደጋ በነገራችን ላይ ፖሊሶች፣ የመንግስት ሹማምንቶች ራሳቸው እንኳን ሞተው ቢሞክሩ ብዙ ማዳን ይችሉ ነበር፣ አላደረጉም። ይህ አሳፋሪ ነው። ደህና አገር ቢሆን ኖሮ በማግስቱ ወጥተ በቃ በቅቶኛ ብለህ ጥለ መሄድ የሚያምርህ፣ ግን ደግሞ ሞት የሚጨምር እንጂ የሚቀንስ አያደርግም እንደዚህ አይነት ውሳኔ እንጂ በአንተ ወረዳ በአንተ ቀበሌ እንደዚህ አይነት ነገር እየተፈጸመ መስማትም መናገርም ያስቸግራል። ይሄን ደግሞ የሚያራግቡ ሰዎች አሉ። አሁን እንትን መስሏቸው የጠቀሙ መስሏቸው ኢሞሽን በገነንበት አገር ውስጥ የትናንትናን በደል ዊዝደም በተሞላበት መንገድ በሚያሰክንና ሰው እንዲጠየፈው ማድረግ ነው እንጂ በጣም ገዳዮች ናችሁ እያልክ ብትዘምርም አዳዲስ ገዳይ የምትፈጥረው አይጠቅምም። እሱም አሉ እንደዛ ዝም ብሎ እያሟሟቁ የሚኖሩ ጥቅም የለውም እንደዚህ አይነት ነገር ማርገብ። ከዛ ወንጀለኛውን መለየት ተገቢ ቅጣት መስጠት ነው። ግን ዋናው ሜሴጅ መሆን ያለበት ኦሮሚያ ውስጥ ወይም ወላይታ ላይ ወይም ወልቂጤ ላይ የሆነ ችግር ሲፈጠር መጀመሪያ የሚያጠፋው እኔን ነው፣ ችግር እኔ አካባቢ መፈጠር የለበትም የሚል ህዝብ ያስፈልጋል እንጂ እሳት እየለኮስክ እኔ አልቃጠልም ወይም ሰው እየገደልክ እኔ አልሞትም እንደሱ አይቻልም። ከተጀመረ የት እንደሚቆም አይታወቅም። ለዚህ ህዝቡ ተባባሪ እንዲሆን እናንተም የማንቃቱን የማስተማሩን ስራ ብትሰሩ ጥሩ ነው። ከእኛ አንጻር የህግ የበላይነትን ለማምጣት የሎ ኢንፎርስመንት ኤጀንሲስ አፍርሰን ስላሰራን ስንት ስልጠና፣ የመከላከያ ስትራቴጂ፣ የፖሊስ ስትራቴጂ፣ እንደገና ውይይት፣ እንደገና ስልጠና፣ በጣም ብዙ ስራ የተሰራው አሁንም ጊዜ ይወስዳል። እስራኤሎች እኮ በ50 ዓመት አገር እንፈጥራለን ነው ያሉት እንጂ በሁለት ዓመት የ27 ዓመት ችግር እንፈታለን አላሉም። ቢሉ አይሳካላቸውም። በ50 ዓመት አገር እንፈጥራለን ካሉ በኋላ እስራኤሎች በ48 ተፈጥረው እስከ 67 ለ20 ዓመት ካፒታል ሲቲ የላቸውም ነበራቸው። ኢየሩሳሌም እኮ 1967 ነው ካፒታል ሲቲ የሆነችው። እስከ 50 ዓመት ደግሞ ሪኮግናይዝ ያደረገ ሀገር አልነበራቸውም። 67 ካፒታላችን ናት ካሉ በኋላ 2019 ነው ትራምፕ ለመጀመሪያ ጊዜ ካፒታላችሁ ነው ያላቸው። የለም፣ በጊዜ ነው ስራ የሚሰራው እንጂ ዝም ብሎ በማሰብ ብቻ አይሆንም ማለት ነው።
በሰላም አብረን እንስራ ጥያቄ የለውም። እናንተ ያልሳተፋችሁበት ሰላም የትም አይደርስም። ሌላው ለትርፍ ነው የሚሰራው። ፖለቲከኛ ሰላም የሚለው ለማትረፍ ነው። እናንተ ናችሁ ጀኒውን በሆነ መንገድ የምታገዙትና ያስፈልጋል። የሚጎል ነገር ካለ በኮሚሽኑም በሰላም ሚኒስቴርም ተጠናክሮ እንዲቀጥል እናደርጋለን። ሚዲያም በሚመለከት ያው ሚዲያ ነጻ ልክ እንደናንተ ነጻ ይሁን ስላል በእያንዳንዱ ጉዳይ እንደዚህ አድርጎ አንላቸውም። አብዛኛው ሚዲያ ዝም ብሎ የመንግስት ምናምን ይባላል በተለምዶ እንጂ በጀትኛ አንፈቅድላቸው። አሁን ፋና ከመንግስት አንድ ብር አይወስድም፣ ዋልታ ከመንግስት አይወስድም፣ ኢቲቪ ነው እስካሁን የሚወስደው። እሱም በአጠረ ጊዜ ውስጥ መውጣት አለበት ከመንግስት በጀት እና እናስተዳድራቸው። ብናስተዳድራቸው ኖሮ በኢቲቪ ላይ ወይም በዋልታ ላይ ወይም በፋና ላይ ሰዎች እየወጡ ክልልን ከክልል የሚያጋጭ ነገር አላስፈላጊ ነገር ወደ ዋልታ ረገጠት የሚወስድ ሲሰሩ አቆምንላቸው ነበር። ግን ለልምምድ በተቋሙ መንገድ ካልሆነ በስተቀር አልሰራንም። ለምሳሌ የኢቢሲ ቦርድ ተቋሚ እኮ አለበት። ዶክተር መረራ እኮ የኢቢሲ ቦርድ አባል ነው፣ ፓርላማ ነው የሰጠው። እና ኢቢሲ ሲያበላሽ እኔን ሳይሆን መረራ መጠየቅ አለባቸው። ቦርድ አይደለሁም ማ በቦርድ ነው የሚመራው፣ ለፓርላማ ነው ሪፖርት የሚያደርገው። ተቋም የሚገነባ በዚህ መንገድ ነው። እናንተን በሚመለከት ግን እዚህም ስላሉ የእናንተን ኢምፖርተንት ሮል በሀገር ግንባታ ውስጥ አውቀው ሚናቸውን ይጫወታሉ ብዬ አስባለሁ። ካውንስል ውስጥ ግን አላችሁበት አውቃለሁ። እሱ በሚዲያ ካውንስል ከዚህ ሶስት ማን እንደሆናቸው አላውቅም፣ ግን ገብታችኋል እርግጠኛ ነኝ። እሱን አውቃለሁ፣ በካውንስሉ ኖት በቦርድ። እሱ ላይ የሚቀር ነገር ካለ እነ ጌዲዮን ይዘው ይሰራበታል። እንዳላችሁ ግን አውቃለሁ። በካውንስል ማን ነው ሰውየው ነው የማላውቀው። የሙያ ማህበራት ቅድም እንዳነሳሁት ይሁና ያንተ ራዕይ ታች ያለው ተጋርቶታል ወይ ላላችሁት፣ ያው የኔ ራዕይ ለኢትዮጵያ ሕዝብ ነው የተሸጠው። እኔ እንደ ድሮ ራዕይ ከሰነቅኩ በኋላ መጀመሪያ ለስራ አስፈጻሚ ቀጥሎ ለሲሲ ምናምን አላልኩም። ስለማውቀው ውስጤ ያለውን ለሕዝብ የዘረጋሁት እና ምን ያክል እናንተ ገዝታችሁታል ነው ጥያቄው ማለት ነው። እኩል ነው እናንተም የሰማችሁት ሌላውም ሰው የሰማው። ምክንያቱም ውስጥ ያለው በጣም የጨቀየ ስለነበረ እሱን እያልኩ በየደረጃው ብሄድ እናንተ ጋር ሳልደርስ ዘመን ያልፋል በሚል መጀመሪያ ለእናንተ ነው የቀረበውና ምን ያክል ገብቷቸዋል። መደመር ሰው ቢገባው እንዴት ይገዳደላል? ወንድማማችነት ቢገባው እንዴት ሰው ይገዳደላል? ያውም ደግሞ እንዳልኳችሁ አንድ ቤተሰብ የሆነ ኢትዮጵያዊ ስለሆነ ግን አይደለም። ሱዳናዊ ቢሆን መገደል የለበትም፣ ሱማሌ መገደል የለበትም። ሰው ክቡር ነው ብሎ ማመን አለበት እንኳን በሰፈር። እሱ እንግዲህ ጊዜ ይወስዳል፣ በጋራ ብናይ ጥሩ ነው። የውጭ ጠላት በኢትዮጵያ ፖለቲካ ውስጥ ያለው ሚና መገንዘብ ጥሩ ነው። ብዙ ጊዜ ሲነገር ሰዎች አይሰሙም። ገንዘብ ያላቸው ሰዎችና ገንዘባቸውን ምን እንደሚያደርጉበት የማያውቁስ በጣም ብዙ ሀገራት አሉ። ትምህርት ቤት ይሰሩልን በጣም ያግዘናል። በጣም ብዙ ችግር አለ ኢትዮጵያ ውስጥ እኮ። ግን ገንዘብ የሚያፈሱበት መንገድ ብዙ ነው። ገንዘብ በቦቴ ውስጥ ገንዘብ ይመጣል፣ በክላሽ ገንዘብ ይመጣል፣ በክላሽ በቦቴ ውስጥ ይመጣል። ከነዳጅ ጋር የሚመጣ ብዙ ነገር አለ። ነዳጅን ካላስቀረን በስተቀረ ዶላር ታሽጎ ሲመጣ ምን እናደርጋለን? ታሽጎ ነዳጅ ውስጥ ገብቶ ይመጣል። እኛ ነዳጅ ነው እንላለን፣ ከገባ በኋላ ካሽ ነው። እና ፕሮብለሙን በደንብ ተገንዝበን በጋራ ብናየው ነው የሚሻለው። የውጮች በጣም ከፍተኛ ፍላጎት ስላላቸው ፖፕሌሽን ላይ አይ ቲንክ መደመርን አላዩ መሰለኝ እንጂ በግልጽ ተቀምጧል። በፖሊሲዎቻችን ላይም ፖፕሌሽን ላይ ክላሪቲ ኦፍ ቶት አለን። ግን ስራ ይፈልጋል፣ እርስዎ እንዳሉት በጣም ስራ ይፈልጋል እንጂ የፖሊሲ የቲንኪንግ ችግር የለም። በእያንዳንዱ ስልጠናችን እያየን ነው። ፖፕሌሽንን እንደ መጥፎ ነገር የሚወስድ እሳቤ የለንም። ግን ፕላንድ መሆን አለበት የሚል እሳቤ ደግሞ በደንብ ተቀምጧል። እና የሚጎል ነገር ካለ እያየን ብንሄድ ህጻናት መመገብ ላይ በትምህርት ቢያንስ በትምህርት ቤት እንኳን ብትመግቡ ሲሉኝ ደነገጥኩኝ። ምክንያቱም ትምህርት ቤት ማለት ኢትዮጵያ ውስጥ እኮ 30 ሚሊዮን ማለት ነው። 30 ሚሊዮን ሰው ከመገብኩ ዋን ሰርድ ተመገበ ማለት ነው። እንዴት ረከስከስ እንዳደረጉት እርሶ አልገባኝም። ትምህርት ቤት ላይ ከተሳካልንማ ትልቅ ተአምር እኮ ነው። ግን እየመገብን አይደለም እንዴ? ዩኒቨርሲቲ እኮ እየመገብ ነው ድንጋይ የሚወረውረው። ማነው የመገበው እንዴ? አሁን አዲስ አበባ ላይ ጀምረናል። ለሸገር ዳቦ ብቻ ነው ደሳለኝ እንዳለው አይደለም፣ ጀምረናል። ወደ ክልሎች እናሰፋለን። ግን 30 ሚሊዮን አስቡት፣ በጣም ከባድ ነው። አንድ ዳቦና አንድ ወተት፣ አንድ ዳቦና አንድ ሻይ ብንሰጥ
ሁሉም ፖለቲካ ቢቀራ ሶስቱ ድል ነው ግን ቀላል ስራ ተደርጎ ባይወሰድ ጥሩ ነው ከቫይለንስ ካልቸር ጋር ደሰለኛ ነሳው ይሄ ነው አቲቲዩድ ቼንጅ ያስፈልጋል ምለው እሱ ነው ሰው በጣም ጠበኛ ነው ሰጥቶ መቀበል የሚባል ነገር አያውቅም ውይይት አያውቅም በጣም ካቀረብከው ንቀቱ መከራ በጣም ካራከው ፍራቱ መከራ እና መሃል ላይ የሆነ ነገር ሚዛን መጠበቅ አይችልም የኛ ሰው እሱ የፈጠረው ችግር አለ ሁለተኛ አስተዳደጋችንም አይጥሩ ነው ለምሳሌ አባት ልጅ ሲያጠፋ ምንድነው ያደርገው መጀመሪያ ቀበቶ ነው ያርጭመን የሚመዘው ወይስ ያነጋግራል ከመቶ ሚሊዮን ሰው ውስጥ ስንት አባት ነው ልጅን አስቀምጦ የሚያነጋግረው እሱ እየገረፈ አሳድጎ ከዛ ደግሞ መንግስት ካልገረፈልኝ ነው የሚለው ባርጭሙ እየገረፈ ያሳድጋል ከዛ ደግሞ መንግስት በክላሽ እየገረፈልኝ ያኖርልኝ ነው የሚለው እንጂ መጀመሪያ በንግግር የሚያምን ትውልድ መፍጠር ስራ ይፈልጋል አሳቡ ግን እንዳልከው ይወሰድ የአርት በጀት እና አርት ጋር አያይዘ ያነሳቸው ሐሳቦች ገርሞኛል ካንተ መስማቴ ምክንያቱም በደንብ እንደምትገነዘብም እንደምኦብዘርቭ እንደምታደርግም ስለማቅ እንዴት ልዚህ ያላልኩ እንደ አርት ደግሞ በጀታችን ጨረሰ እኮ የለም በጀት ማለት ፓርላማ ዘቅ ነው እንዴ ሸገር እኮ ቢሊየንስ ነው ለማን የተሰራው ለእናንተ እኮ የተሰራው ያ ሁሉ አንፊ ቲያትር እኮ ለአርት ነው ሌላ ምን ፐርፐዝ የለውም ሙቪ እንድትሰሩበት ቲያትር እንድትሰሩበት ተብሎ ነው ሸገር የተሰራው እንጦጦ ለማን ተሰራ የኛ ሙቪዎች የአማርኛ ፊልም ይባሉት የካሜራ ኳሊቲ የአክተር እና አክተስ ኳሊቲ ብቻ ሳይሆን አውዱም እኮ ነው ችግር ያለበት ለምሳሌ ሰው የሆነ ዝያ ነሳው ታክሲ ከኋላ የሚያልፍ ለመቅረጽም አስቸጋሪ ስለዚህ አውድ ይመቻቸው ተብሎ እንጦጦን የሚያክል ኢንቨስትመንት ይያየ ለሰረኝ እግዚአብሔር ያሳይህና ሸገር ነው የመሰለ ኢንቨስትመንት ይያየ በጣም ትልቅ በጀት ነው በጀት ነው ለዛ ሴክተር ግን የፊልም ኢንዱስትሪው ኢትዮጵያ ውስጥ ያልተጨበጡ ሀብቶቻችን ቅድም ያልኩትን አልትራ ሌቭል ያለውን ስትራክቸር በመገንባት ምንም ጥያቄ የለውም ምንም ጥያቄ የለውም እዛ ጋር ካልሰራን ዋጋ የለውም ለሱ ነው ይሄ ጅማሬ እሱ ብቻ ግን አይደለም የቆዩ ቲያትር ቤቶች እኮ እያደሰን ነው ከተማ ውስጥ ቲያትር ቤት እያደሰን ነው አዳራሾች እያዘጋጀ ነው ስትወጣ ተመልከታውን ከዚህ ወደዛ ያለው አዳራሽ እንዴት ያለ የፊልም ቤት መሰለ ግን ለኛ ብቻ ነው እናንተ አይፈቀደም እና በዚያ መንገድ ሀብት ይፈሳል የፊልም ኢንዱስትሪው በመንግስት በጀት የሚያድግ አይደለም የፊልም ኢንዱስትሪው መንግስት አውድ ይፈጥርለታል ፕራይቬት ሴክተር ደግሞ ፋይናንስ ያደርገዋል ታለንትድ ሰዎች ደግሞ ጊዜና ጉልበት ሰጥተው ይሰሩበታል ለምሳሌ አሁን ሸገር ላይ 10 ሙቪ መስራት እንፈልጋለን ብሎ የፊልም ሰው ሐሳብ ሲያነሳ እኛ አውድ ሰጥተናል ፕራይቬት ሴክተር ደግሞ ፋይናንስ ማድረግ አለበት እንጦጦም እንደዚሁ አሁን በተለይ የሲቪክ ማህበራት ካገዙን ስራው የተሰራው በታቃላችሁ በዲነር ነው 5.5 ሚሊዮን ብር ራት ተብሎ ምናን የተሰራ ስራ ነው አሁን በአንድ ወር ገደማ ጊዜ ውስጥ ሌላ ውድ ራት አለ እናንተ መክፈል ባትችሉ ቀስቅሱ ከቢሮ አል ግቢ ሰራን አዲስ አበባ ላይ ብዙ ሰው የሚያስበው ስለሸገር እና እንጦጦ ነው ግን ስራው እንደዛ አይደለም አዲስ አበባ ላይ መጀመሪያ ቦሌ ኤርፖርትና ቤተ መንግስቱንና እንጦጦን በመንገድ በአበባ በመብራት እና በስቶፕ ኦቨር በየቦታው ደግሞ የሚታይ ነገር ይሄ አልበቃ ደግሞ እና አብዮት አደባባይ ከአብዮት አደባባይ ደግሞ በቸርች ዳርጎ ፒያሳ ማዘጋጃ ቤት ልክ እንደ ቤተ መንግስት የታደሰ ነው ፒያሳ ማዘጋጃ ቤቱና የለጋር ፕሮጀክት ሲያልቅ መኪና ያምርህም ከፒያሳ እስከ ማዘጋጃ ቤት እስከ ለጋር ባለው አዲስ ቱሞሮ የሚባለው ጎተራ እዚህ መሃል ያለው የሪቨር ፕሮጀክት እንደተባለው ኢን 2 3 ይርስ በደንብ ታዩታላችሁ የአዲስ አበባን እድገት አዲስ አበባ ብቻ እኮ አይደለም የንግድ ባንክ ህንጻ በአንድ ወር ውስጥ እንደዚህ ሰው በቅሎ ሲያየው በራሱ ጊዜ በቀለ ይመስለዋል ፕሮጀክት ማኔጀሩን መንግስት ገምግሞ እንግዲህ ይሄን ስራ ባልተገባ ነበር እዛ ያለው ማኔጀር እዚህ ጋር አባሮ አዲስ ፕሮጀክት ማኔጀር አምጥቶ ሰው መድቦ ነው አሁን ያየኩ ደረጃ ያደረሰው ህንጻ ለማስጨረስ እንኳን ፕሮጀክት ማለት እና አዲስ አበባ ላይ የሚሰሩ ስራዎች በሙሉ የእናንተ ሙያ ካልታከለበት በርግጠኝነት አንተ እንዳልከው የትም አይደርስም ግን እሱ ብቻ አይደለም በወር አንድ ቀን ከተማችን እናጽዳ ብለን ነበር ተብሏል ለምንድን ነው ሰው ልጊዜኛን ከመጠብቅ ባህል ማያረገው ማድና ጋራ እናጋራ ተብሏል ማድና ጋራ ያልነው አንድ ህቴ እንዳነሳችሁ በጣም ብዙ የሚቸገሩ ሰዎች ስላሉ እኛ ጠግበን እንደደፋ ነው ሳይሆን በጣም ብዙ የሚራብ ሰው አለና ከሚተርፈን ብናጋራ መልካም ነው ከሚል ነው